የጉጂ ቃላዊ ትርክት እንደሚነግረን የጉጂ ኦሮሞዎች በሞቲዎች ወይም በነገስታት ይተዳደሩ ነበር። ከዚያ ለጥቆ ደግሞ ሴቶች የቤተሰብም የህብረተሰብም ራስ የሆኑበት የአያቶች ወይም የንግስቶች ዘመን ተብሎ የሚጠራው በራአኮ ጀመረ። አምስት ያህል ንግስቶች ህብረተሰቡን ማስተዳደር ከጀመሩ በኋላ ግና የንግስቶቹ አስተዳደር ማህበራዊ ስርዓቱን ጠብቆ ማቆየት ሳይችል ቀርቶ ከአምስተኛው ንግስት አኮመኖዬ በኋላ የንግስቶች አስተዳደር አበቃ። ሞቲን ሸሬሶ አኮመኖዬ አኮመኖዬ ሲንተንቱኒ ኢባና መረት ፍት አምስተኛው ንግስት አኮመኖዬ ትባል ነበር። እርሷም ችግር መፍጠር ጀመረች። አንድም ሰው ከቤቱ እንዳይውል ከዋለም ይቃጠላል ብላ ውጃ ቤት የሚውለውን ሰው ከነቤቱ ማቃጠል ጀመረች። ጓዙን ይዞ የሚወጣውንም ሰው እጁ ይቆረጣለች። ቢውሉም ቢጓዙም ሞት ሆነ። ሌላ ጊዜ ደግሞ ቤተ መንግስቴን ከሰማይ በታች ከምድር በላይ ገንቡልኝ አለች። ይህንን በመሳሰሉ አጓጉል ህጎቿ የተማረረው ህዝብም ጉድጓድ ቆፍረውና ከላዩ ላይ መቀመጫ በጅተው ተቀምጣበት ጉድጓድ ገብታ እንድትሞት አደረጓት። ከዛ ቆይቶ ሁለት ከተለያዩ ጎሳ የተወጣጡ ንጉሶች መጥተው ህዝቡን ማስተዳደር ከጀመሩ በኋላ የገዳ ስርዓት ተወለደ። ጥቂት አውሮፓውያን አገር አሳሾች ከእንግሊዝ ተነስተው ሰሜን አሜሪካ ዳርቻ ደርሰውና አሜሪካ የምትባል አገር ፈጥረው ቆይተው ደግሞ ዴሞክራሲን ከመገንባታቸው አስቀድሞ ኦሮሞዎች በገዳ ዴሞክራሲያዊ ስርዓት ይተዳደሩ ነበር። ሆሎኮምቤ አሜሪካዊ አንትሮፖሎጂስት። ኢዋቃቦ ዋቃዮ ዋቁላ ዋቅበልካ ዋቀርዳ ዋቀባ አርዳኬ ነናገያ ኩልባንቴ ነናገያ ሞኮጎሮ ነገያ ጎሮ ኦሮሞቴ ነዱቲ ነገያ ጎሮ ኢትዮጵያን ከነዱቲ ነገያ ኢዋቀዱ ነገስ ዋቀረጋ ንቡቺ ተነገያ ነው። ኦሮሞዎች ከመቼ ጀምሮ በገዳ ስርዓት መተዳደር እንደጀመሩ ማወቅ ይቻላል? እሱ ብዙ ምሁራን የሚጠይቁት ጥያቄ ነው። አንዳንዶቹ ወደ 3000 4000 ዓመት ወደ ኋላ የሚመለሱት አሉ። ግን አሁን በትክክለኛው በኤቪደንስ የተቀመጠው ከ600 ዓመት በላይ ኦሮሞች ሲስተዳደሩበት የነበረ ስርዓት ነው። ነቢ አዳን ካለ አዳናማ ያካላጋት ያን ያከፈላ ያከኔዶ ገተኔዳጋ ነማ አዳን ካለ ተንከንተ ሆርጋዶ። ገዳ የጉጂ ኦሮሞዎች ለመሰረታዊ ፍልስፍናቸው፣ ለታሪካዊ ሂደቶቻቸው፣ ለፖለቲካዊና ህጋዊ ጉዳዮቻቸው፣ ለምጣኔ ሀብታዊ ለማህበራዊና ባህላዊ ሴቶቻቸው ከማንም ባልተቀዳ ጥበባቸው በንድፈ ሐሳብ ብቻ ሳይሆን በተጨባጭ ሁኔታ ምላሽ ያገኙበት ስርዓት ነው። በአፍሪካውያን እጅ የተሰራ ከአፍሪካውያን አምሮ የመነጨ ቀደምት ዲሞክራቲክ የአስተዳደር ስርዓት ይህም ደግሞ ከብዙ ልምድና ከብዙ ሙከራዎች በኋላ አሁን ያለውን ቅርጽ ከዘመናት በፊት ይዞ ህዝቡ ለዘመናት ሲመራበት የነበረ ስርዓት ነው። ይህ የአስተዳደር ስርዓት ሁሉንም ነገር የሚያጠቃልል ስርዓት ነው። ፖለቲካ አለው፣ ኢኮኖሚ አለው፣ ሃይማኖት አለው። ሁሉ ነገሩ በስርዓት ተደራጅቶ አገር የሚስተዳደርበት የመንግስት ስርዓት ነው። የጉጂ ኦሮሞ የገዳ ስርዓትን ስንመለከት ሰባት ጎሳዎች፣ አምስት የፖለቲካ ቡድኖች፣ በገዳ የእድሜ መዋቅር ደግሞ በተለያየ እርከን ላይ የሚገኙ አባላት የሚሳተፉበት ውስብስብ ተቋም ነው። በአጠቃላይም ገዳ ሁሉንም የጉጂ ማህበረሰብ የሚያሳትፍ ስርዓት ነው።
በጉጂ ኦሮሞ ይስር ካሉ ሰባት ጎሳዎች ውስጥ አንጋፋ የሆኑቱ ራጋ ማቲና ሆኩ በየስምንት አመቱ የየራሳቸው አባገዳ ይኖራቸዋል። ሶስቱ አባገዳዎችም መላውን የጉጂ ማህበረሰብ ለስምንት አመታት ያስተዳድራሉ ማለት ነው። ሙደና፣ ሐልቺሳ፣ ደለና፣ ሐርሙፋና ሮበሌ ደግሞ አምስቱ የፖለቲካ ፓርቲዎች ናቸው። በእነዚህ የፖለቲካ ፓርቲዎች ስር የሚደራጁት ጎሳዎችም ታዲያ በአርባ ዓመታት አንድ ጊዜ ብቻ ስልጣን እጃቸው ገብቶ የገዳ ስርዓቱን ያስተዳድራሉ። ታዲያ ከአምስቱ ፓርቲዎች አንደኛው ስልጣን ሲይዝ ሁለቱ ተፎካካሪ ወይም ተቃዋሚ፣ ሁለቱ ደግሞ ደጋፊ ፓርቲዎች ሆነው ይቆያሉ። ማልቲ ፓርቲ ሲስተም ነው። ነገር ግን ማልቲ መሆኑ ትላንት አምስት ነበረ ዛሬ ስድስት ይሆናል ወይ ነው ነገ ያስር ይሆናል። ኢስታብሊሽድ የሆነ አምስት ፓርቲ ነው ያለው። ገዳ ባለፉት የፖለቲካ ስርዓቶች ውስጥ እንዲጠፋ ተደርጎ ሁሉ ነበረና ያ ሁሉ ሆኖ እንዲጠፋ ያልሆነበት ምክንያት አንዱ ጠንካራ ካደረጉት ነገሮች አንዱ የወላና ቀደዱ ፕሮሴሽን ነው። አምስቱ ፓርቲ ሁለት ተቃዋሚና ሁለት ደጋፊ ይፈጥራል አንዱ ፓርቲ ማለት ነው። ያ ማለት ምን ማለት ነው? ከኔ ስልጣን የምረከበው ፓርቲ ወይ ደግሞ እኔ ስልጣን የተቀበልኩት ፓርቲ የኔ ተቃዋሚ ነው። ከዛ ውጪ ያሉት የኔ ቀደዱ ናቸው፣ የኔ ደጋፊዎች ናቸው ማለት። ደጋፊ ኢን ሰንስ በመመካከርና በመተቻቸት ውስጥ መገነባባት ነው የምንለው እንጂ ይሄ ሙሉ በሙሉ ቶታል ሰፖርት ማለት አይደለም፣ ቶታል ሜምበርሺፕ አይደለም። እና ስለዚህ ቼክ ኤንድ ባላንሱ ጠንካራ ነው ማለት ነው። በጉጂ ኦሮሞዎች 14 የሚደርስ የገዳ ስርዓት የእድሜ እርከን ደረጃዎች አሉ። እድሜው አንድ አመት ከሞላው እንቦቆቅላ አንስቶ በርጅናና በሞት እስከተለዩበት ደረጃ ድረስ ሁሉም እንደየእድሜ ደረጃው ምደባ አለው። ስራና ኃላፊነት የሚሰጣዋል። ደበሌ፣ ቀሬዱራ፣ ቀሬዱባ፣ ኩሳ፣ ራባ፣ ዶሪ፣ ገዳ፣ ባቱ፣ ዩባ፣ ዩባ ጉዳ፣ ጃርሳ ጉድሩ፣ ጃርሳ ቁሉሉ፣ ጃርሳ ረቀያና ግኛ በመባል ይታወቃሉ። ከነዚህ ውስጥ ሶስቱ ማለትም ራባ፣ ዶሪና ገዳ በስልጣን መዋቅር ውስጥ ትልቁን ቦታ የሚይዙ ናቸው። ዮልማን ዶሪቴ ድሩቴአ፣ ዮልማን ገዳአቴ ቀሬቴአ፣ ዮልማን ባቱቴ ቀሬቡፈታ፣ ዮአደሰይረ ደበሬሞ ሂንኩሶማ። በገዳ ድሜርከን የዶሪ ልጁ ጉድሩ ይሆናል። የገዳ ልጅ ከሆነ ቀሬ፣ የአባቱ ልጅ ሲሆን ደግሞ ጸጉሩን ይላጫል። ከዚያ ሲያልፍ ኩሳ ይሆናል። ቀጥሎ ራባ ይሆንና ወደ ስልጣን እርከኑ ገዳ ይደርሳል። ገዳን ሲያልፍ ባቱ ይሆናል፣ ዩባ። ከዚያም ጉድሩ ይሆንና ጉድሩን ሲያስወግድ ዘመን አብቅቷል፣ በሰላም እረፍ ተብሎ ከስርዓቱ ይሰናበታል። እያንዳንዱ ደረጃ ኃላፊነትና ግዴታ እየተሰጠው ነው። ሁሉም ሰው ሁሉም ኦሮሞ ያልፋል በእነዚህ ውስጥ። ስለዚህ አሁን ደበሌዎች ክብር ናቸው፣ ጸጉራቸው አይላጭም። ቤት አካባቢ በክብር በፍቅር ሁሉም ሰው እየሳማቸው የሚያሳድጓቸው ልጆች ናቸው። ከዛ ሲያልፍ ጋሚዎች አሁን በየአካባቢያቸው ትናንሽ ከብቶችን የሚጠብቁ ጫወታ የሚጫወቱ የተለያዩ ነገሮችን ኦሮሞስ የሚሰራውን ነገር ጫወታዎች እየተጫወቱ የሚያርጉ ናቸው። ከፍ ያሉ ሲሄዱ ወደ አራተኛው ምናምን ሲደርሱ ከብት ይዘው ወደ ጫካ ወደ እንትን ይዘው ነው የሚሄዱት። እነዚህ ናቸው ከአውሬዎች ጋር እየታገሉ አውሬዎቹን እየገደሉ ከቤተሰብ ተለይተው እያገዱ ሶስት አራት ዓመት ቁጭ ብለው ላሞቻቸውን ብቻ እያለቡ ስጋ ብቻ እየበሉ ከጠላትም ካለ ከጠራት ጋር እየታገሩ ከዛ ደግሞ ወደ ኩሳ ሲደርሱ አገር ጠባቂ ወታደሮች ናቸው። ጅምር ነው ራባ፣ ገና ጉም ይቀመጣል። ያ ማለት አሁን ከልጅነት ወደ አዋቂነት መሸጋገሪያ ማለት ነው ራባ። በዚህ በጉጂ ገዳ ሂደት በዚህ ራባ ውስጥ ገባ ማለት ጉም ይቀመጣል፣ አዋቂ ነው። ራቢያማ ፈከና ገዳን እንቆራ ገራ ዶሪ ኤርጋ ዶሪን ገራኬ ኤርጋ የቹ ገዳ ለፍርድ ተቀምጦ አንዳንድ ጉዳዮችን ወደ ዶሪ ይልካል።
ዶሪ ደግሞ ወደኛ ይልካል። በዚህ ደረጃ ላይ አባ ገዳዎች ትልልቅ ጉዳዮችን ስለሚመለከቱ የልጅን የቤተሰብን እንዲሁም በእኛ ደረጃ ሊፈቱ የሚችሉ ጉዳዮችን ሁሉ እንመለከታለን። መፍትሄም እናበጃለን። እኔ መፍታት ካልቻልኩ ወደ ዶሪ መልሼ እልካለሁ። እርሱም በተራው ወደ ገዳ ይመለሳል። አማ ገራ ዶሮማት ዱኔ ዶሮማሳሌ ለፈጥርቱ ከሰደኔ ጻይ ዝናብ ሳንል መኪናን ጠብቅ ሳንል በግራችን አስቸጋሪ ጉዞ እየተጓዝን ወደ ዶሪ ደርሰን በዚያ ደረጃ ሳለንም ረጅምና 375 ያላካዮችን አካለን ራበን ደከመን ሳንል አሁን ለገዳ ደርሰናል። ዳቢቀና አዶንጀን አዶሂፈቲን ወጋገና ዳቀኔ ሀጋሲ የማጋዶማ ቢራምባን ኦዶልቸ ያቤ ካያ አባጋዳይናቴ ገዳ ፈረሱን ተፈናጡ አባ ገዳ ሆነ ማለት የዛ ዘመን አስተዳዳሪ የዛ ዘመን ገሽ በዚያ ዘመን ለሚدرس ችግር በሽታ ራብና በዛ ዘመን ለሚፈጠር መልካም ነገር ሁሉ የሚመለከተው እርሱ በመሆኑ ዘመኑ የርሱ ነው ይባላል። ገና አስተዳዳሪ ነው። ገዳ 200 ሺህ ሰው ሊሆን ይችላል 100 ሺህ ሰው ሊሆን ይችላል አንድ ላይ ይገቡት በጣም ብዙ ናቸው። እነሱ በሙሉ አገር አስተዳዳሪዎች ናቸው በየቦታቸው በየአካባቢያቸው። የገዳ ስርዓት በዘመናዊው ዓለም መንግስት የሚይዘው መዋቅር ሁሉ አሟልቶ ይዛል። ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ አካላት አሉት። የህግ አውጪው አካል ከሶስቱ አንጋፋ ጎሳዎች ማለትም ኡራጋ፣ ማቲና ሆኩ የተውጣጡና በገዳ የድሜርከን ዋነኞቹ ከሆኑ 66 ሰዎችን አካቶ 18 የህግ መወሰኛ ምክር ቤት አባላት ይኖሩታል። ህግ አውጪ አካሉ ጉሚቦኮ ይባላል። ህጉን ለማርቀቅ ከሚሰበሰቡበት ቦኮ የተባለ ስፍራ የተነሳ ያገኙ ስያሜ ነው። አዳጅራ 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 ወላህ ይሁላማ ማወላልቴ አዳጅራ። ይሄ ስፍራ ከአዲስ አበባ በስተደቡብ 425 ኪሎ ሜትር ርቆ በኦሮሚያ ክልል በጉጂ ዞን ይገኛል። ሜኤቦኮ ይባላል። በጉጂ ኦሮሞይ ዘንድ የተከበረ ስፍራ ነው። የገዳ ስርዓት ምሰሶ የሆነው ህግ ተረቆ ይታወጅበታል። የስልጣን ርክክብም ይከናወንበታል። ለወትሮው ስፍራው ጫካ ቢሆንም በየስምንት አመቱ ግና በሰዎች የሚደምቅ ስፍራ ነው። በገዳ ስርዓት ከተለያዩ የድሜር ከኖች ከተለያዩ ጎሳዎችና የፖለቲካ ቡድኖች የተውጣጡ አባላት ከጉጂ ዞን የተለያዩ አካባቢዎች ተነስተው ለሁለት አመታት ያክል ይያረፉ ስራ እየሰሩና እየተጓዙ እዚህ ስፍራ ይከተማሉ። ስልጣን በእጁ ያለው ገዳ ቀድሞ በዚህ ስፍራ ጊዜያዊ ማረፊያ ወይም ቀጫ ሰርቶ ይሰፍራል። ዶሪና ራባም እንደየ ስልጣን ደረጃቸው አባ ገዳውን ያስፈቀዱ በቅርብ ርቀት ይሰፍራሉ። የዋግ ጉጂ ጉራቻ ጉራቻ ጋራ ጋርባ አቲኑ ደገ እቱኑ ወዋድ ይከ እናናጋ አናምኒ ነጋ አጋልቲ ነጋ ቡዱ ተነሩም ቱናጋ ኩንተማ ዳሪሙ ነጋ ወሲሱ ከበረቱ ነጋ ኤጋ ይጆሌቴና እስኒልን አዳቴን ጉድፍተኔ ጉዳዳ ይልቲ ጉራቲን አረምኒ ሃማን ዘራ ሃጎን ኤጋ ኤበሌ ኩለተኒ ኛተኒ ኡንተኒ ዋንጉ ዶከሰ ዳባሬ ባራዴ ራ ወጋ ኩዳኒ ሰጋሊ አዳተነ ዶገገስ ኑቱር በብዙ ታወረዶች ማላልፈን ላለፉት 19 አመታት ባህሉ በሚያዘው መሰረት ቀሬ ከሚባለው የድሜ ደረጃ ጀምረን ኩሳውነን ለሰላም ለልማት እየሰራና ፈጣሪን እየተማመን ከዚያም ራባና ዶሪን አልፈን ከተላለቆቻችን እየተማርን ኃላፊነታችን እየተወጣን እዚህ ደርሰናል። አቦ ማሌ ዶጀኑ ከቦክ አንጀን ከአዱ አንጀን ከቦዋ አቦልቦላ አንጀን ከኮንኮላታ አንንደን ወጋ ገና ከሰ ደበረ አማ ገራ ዶሮማት ዱነ ዶሮማሳለ ለፈደርቱ ከሰ ደነ ለፋ ገና ጌቱ ዲበሰዲቲ ቶርባታ ሚሻዲ አዱ ዳጣን አንጀን በሎን አንጀን ሮቢኑ ሮቤ አዱኑ ባቴ ዳጣቢ ቀና አዶንጀን አዶሂፈቲን ወጋ ገና ለቀነ ሀጋሲ የማጋዶማ ቢራምባን ለጋውታኒ
نجا سنت آنی میزو سو و دفیت یه تگم گمانو میال یه تگم گم یه سو اگر ماست داداری شلال بود اون و دا ویستو سنت بیای سمت آبتو گنده بیارلو سوی نسانا مرد اونی نیمه نکات تمرکم نمی بلو کمپین ادرگو زنبلوی مرد است اومان نسو نایت آو بیشتر یه نیاو ያንን ግምገማ ያለፈ ነው መጨረሻ ላይ አባጋዳ አንድ አባጋዳ ሆነ የሚችለው አገር አይጠፉ ሰዎች ካምፔን አድርጎ ይመረጣሉ ከዛ በኋላ ውስጣቸው አይታወቅም በሽተኞች ሊሆኑ ይችላሉ አገር ላይ አይጠፉ ይችላሉ ይሄ ግን ምን ያህል ውቀት አለ ምን ያህል የሰከነ ነው ምን ያህል አገር ማስተዳደር የሚችል ግለሰብ ነው ተብሎ ካሉት ግሩፖች ውስጥ በጥንቃቄ ተመርጦ ነው ገዳለ ስለዚህ እንደዛ አይነት ዲሞክራሲ የትም አካባቢ የለም ነው ውጪም የለም ለህክ ወጃና ለስልጣን ርክክብ ከነጓዛቸው የመጡት ተጓዦች ሁሉም ከነቤተሰባቸው ያርፋሉ በወጉ መሰረትም ራሳቸው እሳት ፈጥረው አዳራሻቸውን ያሞቃሉ ወንዶች በግርማ ሞገሳቸው ሴቶችም በተዋቡ ጌጦቻቸው ይደምቃሉ ሲቻል እርድ እየፈጸሙ ካልተቻለም ቡና ቀላ ያደርጋሉ ቡና ቀላ ድፍም ቡና ተቆልቶ በቅቤ የሚቀቀልበት ስራ ሲሆን ቡና ማረድ የሚል ትርጓሜም አለው ይሄም በየለቱ የሚፈጸም ስርዓት ነው ከዚያም የህግ ወጃ ጉባኤው መካሄጃው ሰዓት ይደርሳል በዚህ ጉባኤ ላይ ከ8 እና ከ16 አመታት በፊት ስልጣን ያስረከቡ ባቶች እና ዩባዎች ዋንኛ ተሳታፊዎች ሆናሉ ጉባኤው በሚካሄድበት ለት ሁሉም ከየማረፊያው ወጥቶ ለጉባኤው መቀመጫ በተሰናዳና ሜኤ በተባለ እንደ ኦዳ በሚቆጠር ዛፍ ስር በዘመንኛ አጠራር የተወካዮች ምክር ቤት አይነት ተቀምጠው በቀጣዩ 8 አመት የሚተዳደሩበትን ህግ ያውጃሉ ጉጂያ ዳቀባበከን ነው ወዩበከን ዳለራ ሙራኑበከን ዱራራቲን ባነሰኑ ጋፋት ኪነሰኩባቲ አጋማኑ ሴራ ሴራ በከን ከዳጉዬ ጋራያ ህግ የሚታወጅበት የተከበረ ስፍራ ነውና ሁሉም ጦሩን መግቢያ በር ላይ አስረክቦ ወደ መቀመጫው ይገባል በጉባኤ መክፈቻው ዕለትም የጉባኤው መሪ የሆኑት አባገዳ ምርቃት አሰምተው የህግ ወጃው እንዲጀመር ያደርጋሉ የህግ ወጃው በቃል የሚደረግ ነው ህግ መታወጅ ሲጀምርም ህጉን የሚናገረው ሰው ቆጲሴ ብሎ ይጀምራል መድረኩን ሊይዘው ነው እንደማለት ህጉን ተናግሮ ሲያበቃም ተወግሴ ይላል አብቅቻለሁ ለማለት በዚህም የቀደም ተከተል መዛባትና መጫጫው ተወገደ ማለት ነው። ወባና ወባና ወባን ወባና ዶላ ኮባዚ ያላደስ ጉሙሉ ለና ገና አጎ አይዚታ አጎ አይማና ገያቦ ካማ ሁሉ ሁሉ ለገያቦ ካሁን ፈነገያቦ
ክብር የምሰጣቸው ነገሮች አሉ። የመጀመሪያው ክብር የምሰጣው ለእግዚአብሔር ነው። ይሄ አናውስ ተደርጓል ማለት ነው። ከዛ በኋላ ለእናት ለአባት ክብር እንደምገባ ነው አናውስ የተደረገው። ሴቶች በተለይም ልጃገረዶች ያለ አግባብ እንዳይጋቡ ይሄቱን እንዳገባ አክስቱን እንዳገባ ይሄ ጥንቃቄ እንዲደረግ ይሄ ደግሞ የዘር ማበላሸት እንደሚመጣ አንድ አይነት ዝርያ ስለሆነ ጥሩ እንዳልሆነ የቤተሰብ ህግ አይነት ነው ዛሬ የተደነገገው። ኮፒት በሰሚ ሰራቀቡ ተተቀፋ አባ ጉንዳቱ ይባ ኢራሃ ይባ ዛፍ ዝም ብሎ አይቆረጥ ክልክል ነው ዛፍ ማይኖርበት። አሁን እውነቱን ለመናገር ኢትዮጵያ ውስጥ ደን ያለበት አካባቢ በከፍተኛ ደረጃ አንዱ ጉጂ ነው። ይሄ ባህል ስላለ ነው በየጊዜው ይታወጃል። ዛፍ መቁረጥ ክልክል ነው። የሚቆረጥም ካለ ቅርንጫፎቹ ናቸው እንጂ ዋናው ትልቁ ዛፍ አይቆረጥም። በህግ የተከለከለ ነው። የዱር አራዊት ህግ አለ። የከብቶች ህግ አለ። ለዱር አራዊት ሰማይ ላይ ለሚበሩ አይዋፍ ለእያንዳንዱ ነገር ህግ ይቀመጣል እና አገሩ በዛ ህግ ነው የሚስተዳደረው። ስለዚህ በየ8 አመቱ ካለ ሁኔታ ጋር ራሱን አጀስት እያደረገ ህገ መንግስቱን እያሻሻለ ዘመናዊነትን እየተከተለ እየሰራ ያለ ስርዓት ነው። ለቡሚ ተቴገ ካጎሞሪ አደወዱሁ ሙርቲ ጋፋ ወኒ ማቃዳን ቱማራሙር አሙርቲ ጋፋ የግድ መግባት ያለባቸው እና በየጊዜ የሚያዩት ነገር አለ። ለምሳሌ አሁን አከባቢ ጥበቃ በተመለከተ ባለፉት 2 ጉባኤዎች በተለያየ ጊዜ አሻሽለውታል ማለት ጥብቅ አርጎ ማለት ህጎች ነበሩ። በየጊዜ ግን እየታደሰ ይሄዳል። ስለዚህ ለ28 ቀናት ሲመካከሩ ቆይቶ መጨረሻ አንድ ሳምንት ደግሞ ለ 7 ቀናት ያንን ህግ ለህዝቡ ሪሄርስ ያደርጋሉ ማለት ነው። ገዳንስ ካሁን ስርዓት አድርጎ ያቆየው ነገር በየ8 አመቱ ራሱን ካለው አገር አቀፍም ዓለም አቀፍም ሁኔታ ጋር ራሱን አጀስት ያደርገ የሚል ሲስተም ነው። በ8 አመቱ ውስጥ ለውጦች ካሉ ያንን ለውጥ በህገ መንግስቱ ውስጥ አኮሞዴት ያደርገ ነው ይሄ። የእለቱ ህግ ወጃ ሲያበቃም አባገዳው ጉባኤው ይበተን ዘንድ ያዝና ጉባኤውን ከመጠብቆ ወታደሮች አንደኛው ጉባኤውን ያስነሳሉ። ህግ ወጃው 5 ወይ ለ7 ቀናት ይቆያል። ወጃው ባበቃ ማግስት ደግሞ በዚያው በሚኤቦኮ ሌላ ትልቅ ክንዋኔ ይፈጸማል። ስልጣን ለማስረከብም ለመረከብም ተዘጋጅተው የመጡት ገዳና ዶሪዎች ማልደው ይነሳሉ። በተለይ በዶሪዎች ጊዜያዊ ማረፊያ ዝግጅቱ ሞቅ ይላል። አሱማ ካና ጋልማኬ ነካና እኔ ለጋልማፊ ይራ አሱማ የምንነሳው ከዚሁ ካዳራሻችን ነው። አባገዳውም የራሱ አዳራሽ ውስጥ ነው የሚጠብቀው። ስልጣን የምንረከብበት ጊዜ ይነገራል። በባህሉ መሰረት ወደ አባገዳው አዳራሽ ደን በስሙን ጠራዋለን። 3 ጊዜ ዝሚልና በአራተኛው መልስ ይሰጣል። ማፋኒ ደቀኒ መነሳ ደቀኒ ህያ ማኒ መቃና ማዘን ሳዲዲ ዳታ አርፈሶ ይኦዋታ ዋቅ ዋቅ ዋቁ ባልቲ ያቦቴት ባልቲ ባሪቢ ገዳንቴ ቲጋሮንት ይያማለት ምን ማለት ነው? ስልጣኑ ፓወሩ ያንተ ነው። አስተዳደር የማማከር ኃላፊነት ግን የኔ ነው። አቲንዱባ
إبان أنا أناني طرباني نم طربات لك إمانة سنسينا أنا أناني إبساني بالين تيتي غاركية كزيا بوهالا بمركات وتتاتا تون سلطاني أنتنو كبريني نويل إنيال أني إند أسترادر كوت أنت من ديوبو غاسترادر أني إمج أمرابروي ناكرال كزيا باقدو أنا أطلا يتسكاون يسلطان مركتيونون يسكون لابان ستو أني أنا أطلا يرقوتال كزيام الركن وطعنا يبلسقنا يسلام يتقاب يزناب زمانيو للمبلن حرسات شن تفناتن نتعلن قدامي سامر قاجن ودل شكينا يعني قرمان أسقال በገዳ ስርዓት አንድ ፓርቲ የስልጣን ርከኑ ከተረከበ ለታንስቶ በኃላፊነት የሚያስተዳድረው የገዛ ራሱን ፓርቲ አባላት ብቻ ሳይሆን የጠቅላላ ማህበረሰቡ አስተዳዳሪ ይሆናል። የሚቋቋመው የገዳ ጽፈት ቤት አባላትም የሪፐብሊካዊ አይነት አወቃቀር አለው። ይህም የተመረጡ ኃላፊዎች የተወሰኑና ተለይቶ የተቀመጡ ኃላፊነቶች ማለትም የጉባኤ ሊቀመንበር፣ የጦር መሪ፣ የህግ ነጋሪ፣ መንፈሳዊ መሪ አሉት። ስልጣንን ለተወሰነ ጊዜ መጠቀም መሪዎቹ ለጉባኤው ተገዥ መሆንንም ያጠቃልላል። በሚኤቦኮ ከመደረገው የህግ ወጃና ስልጣን ርክክብ ስርዓት ውጪ በተለያዩ የገዳ ስርዓት እርከን ላይ ያሉ አባላትም በየ8 አመቱ ወደ ላቀ ደረጃ የሚደርሱበትና የሥራና ኃላፊነት ደረጃ ያድጋሉ። ለዚህም በስርዓቱ መሰረት ጸጉራቸውን ተላይተውና እንደወጉ ተመረቀው ወደ ሌላኛው እርከን ያድጋሉ። ድሮኛ አሁን እኔ አሁን ተበለ ነበር አሁን ከደበለ ወደ ኩሳ መጣ ከኩሳ ወደ አሁን በዚህ ደረጃ አሁን ዛሬ አጉሩ የተላየ አሁን ኩሳ ነው ወደ ኩሳ ደረጃ ደረስኩ አሁን ያባ ገዳ ወደ ያባ ገዳ መምጣት ማለት ደረጃ ተጨምሯል አሁን በጣም አሁን ደስተኛ ነው ደረጃ አሁን በጣም የተጨመረ ነው በጉጂ ኦሮሞ ይዘንድ ሴት ከወንድ ሳይለይ ትንሽ ልጅም ሆነ በድሜ ይገፋ ወጣትም ሆነ ሽማግሌ ሀብታምም ሆነ ደሃ ያለምንም መድሎ በገዳ ማህበራዊና ፖለቲካዊ ተቋም ውስጥ ይሳተፋሉ። በመብታቸውም ተጠቃሚ ይሆናሉ። የአሜሪካ የዩሮፕ የሚያሟላቸው ነገሮች በሙሉ ገዳ ያሟላል። እንደውም በአሳታፊነት ከተመለከት ነው አሁን ካሉት ዲሞክራሲ ሁሉ የበለጠ እንደውም አሳታፊ ነው። ምንድነው አሁን አሜሪካ እንግሊዝም ዩሮፒም ቢተዱ የሚታዩት የተወሰኑ ሰዎች ናቸው ስልጣን የሚይዙት ገንዘብ ያላቸው እድሜያቸው 50 60 ምናምን አካባቢ ያሉ ሰዎች ናቸው ስልጣን። የኦሮሞን ገዳ ሲስተም የተመለከተን እንደሆነ ከደበለ እስከ ገዳሞጂ ምን ማለት ነው ወደ 10 11 12 ስቴጆች አሉ። እዛ ውስጥ የሚኖሩ ያሉ ሰዎች በሙሉ እርከን በእርከን ሁሉም ገዳ ውስጥ ይሳተፋል። ገዳ ውስጥ ስልጣን ያለው የማይሳተፍ ሰው የለም። በገዳ ውስጥ አንድ ምስጢር ምንድነው ያለው በገዳ ውስጥ ልጅነትም የለም ጥራታም ይለ ገና ሲወለድ ልጁ ጉድሩ ይሆናል ከጉድሩ ደበለ ይሆናል። ደበለ ማለት ከልጅነት ጀምሮ ነው ኤክሰርሳይዝ ማድረግ የሚጀምሩት ማለት ነው። እና ልጆች ገና በልጅነታቸው የዛ ፓርቲ ወይ ደግሞ የዛ
የአንድ ስልጣን ታይትል ኤክሰርሳይዝ ማድረግ ይጀምራሉ። ጥሮታ የለም ያልኩበት ምክንያት ደግሞ ስልጣን ያስረከቡ ሰዎች ወደ ቤታቸው አይሄዱም። ሴራ ለለባ ሴራቱ ይሄን ሁሉ የሚሰሩት የዩባ አባላት ናቸው። በጉጂ ኦሮሞዎች የገዳ ስርዓት የአባ ገዳው ባለቤት ሀደ ቦላት ባላለች የዙፋኑ እናት የሚል ትርጓሜ ያለው በዘመናችን ፖለቲካ ሲተረጎም ደግሞ ቀዳማ የመቤት የሚለውን ስያሜ ይተካል። ሴቶች የሚባሉት ከፊት እንዲጓዙ፣ ወንዶች ማንንም ስልጣን ነው ማንንም ከኋላ እንዲከተሉ በማድረግ በዚህ አይነት ስርዓት ነው የምናካሄደው። እኩል ናቸውም አልፎም እነሱ የበላይነትም አላቸው። በመንግስት ደረጃ ቢንወስድ ጠቅላይ ሚኒስቴር ምስት ምን ተብላ እንደምትናገር እናንተ ታውቃላችሁ። እንደ ጠቅላይ ሚኒስቴር ምስት ናት ማለት ነው፣ ባለቤት ናት ማለት ነው፣ የአባገዳ ባለቤት። ስለዚህ ክብር አላት፣ ከባላ እኩል ክብር አላት፣ ይበልጥም ክብር ይኖራታል ብለን ነው እኛም እናስቀምጠው። ቅጥ ማይሳት ስልጣን ቀበተህ ካቴ ወዲን ቡልቲ ከወንዱ እኩል ስልጣን ይዛ ትተዳደርበታለች፣ ታስተዳድርበታለች። ለወንዱ የሚደረግለት ሁሉ ይደረግላታል። መሮ ገዳት የነተነ ኢራፊ ሀቅቲ ዱዲ ኢራ እኩሊዋ ወልቅጤሱ ፌኑፍ። በእኛ ገዳ ዘመን የሴቶችና የወንዶችን እኩልነት የበለጠ ለማስጠበቅ ስለፈለግን ቀደም ሲል ወደ ጉባኤ እንዲገቡ የማይፈቀድላቸው ሴቶች አሁን እንዲገቡ ተደርጓል። ለወለደችንና ወልዳ ለምታስመን ሴት እኩልነቷን መጠበቁ ፋይዳው ለሁሉም ነው። እኩልነቷን የበለጠ ለማስፈንም በላቀ ሁኔታ እንሰራለን። ዋኑ መራ ወልቅጡማ ፌኑፍ ኢሲለ ጉሜቴቲ ወሊማ ወልቅጡማ ገዳታ ነከሰት ቅጡማ ኢልማ እንተላ ዋ ወልቅጤሱ ፌኑፊ ጉሜቴ ስኝ ጀልጅሎያ። ሌላው በጉጂ የገዳ ስርዓት ከፍታ ላይ ቀዳሚና ዋንኛ ሃይማኖታዊ ተቋም ቃሉ ነው። ቃሉ በገዳ ስርዓት ከፍተኛው ሃይማኖታዊ መሪ ነው። በገዳ ስርዓት የሚሾሙ የገዳ መሪዎችን ወይም አባ ገዳዎችን ሹመት የሚያጸድቀውም ቃሉ ነው። ባበክ ተላሃናበክ ዚናዲያኑ ቶጂዋክ ገዳም ሳኑ ጎድ ገዳም በጉጂ ኦሮሞይ ዘንድ በአንድ ፈጣሪና በአምላክ መለኮታዊነት ይታመናል። ይሄም መንዶዩ ይባላል። የሃይማኖቱ ተከታዮች ደግሞ አዋማ፣ በሌሎች ኦሮሚያ አካባቢዎች ደግሞ ዋቄ ፈታ በሚል ይታወቃል። ጉጂዎች ሁሉም ፍጡራን ፈጣሪ ላይ ይደገፋሉ ብለው ያምናሉ። የፈጣሪ ስምም ዋቃ ይባላል። የህይወትና የኃይል ሁሉ ምንጭ ዋቃ ነው። የእውነትና የፍትህ ጠባቂም እርሱ ነው። ያ ሃዮ ቡሪ ሃዮ አማ ኢርማኖ ለቲዮ ሃዮ ቡሪ ምቦሪ ባጆ ለቲዮ ሃዮ ቡሪ ሃዮ አማ ምቦሪ ባጆ ለቲዮ ደስ ይላል። በጣም ባህላችን በጣም ደስ የሚለው አሁን ተገኝተን ከነሱ ብዙ ነገር የምንጽፍም ደራሲም የምናዘምም ግጥም ሁሉንም ነገር አርት ውስጥ ያለን ሁላችንም አርቱት ካርቱጭም የሆነን በትምህርት ደረጃ ያለ ነው። ወደ እነሱ ቀረብ ብለን ባህላችን ጠይቀን ለሚመጣው ትውልድ ማሳለፍ አለብን። My first time that I see this changing of the Gudi Abugada, most impressive, very very lively. It's a wonderful experience and hopefully I'll have a chance to see it again in the future. It's complex, I'm still learning the system, but as far as I can understand it's a very democratic system. ሀገር በቀል የሆነውን ጥበብ
ለሌላው ዓለምም ለማስተላለፍና ሌላውም ከዚህ ተመክሮ እንዲወስድ በዩኒስኮ እንዲመዘገብ ሰፊ ጥናቶች በባለሙያዎች ሲካሄዱ ነበሩ። ገዳ ስርዓት አጠቃላይ የዓለም አቀፍ የኢንታንጀብል ሄሪቴጅ ሆኖ የማይዳሰስ ቅርስ ሆኖ እንዲመዘገብ በበኩላችን የሚያስፈልገው ማንኛውንም ግብአት አጠናቀን ጨርሰናል። እንግዲህ እንደሚመዘገብም ባለሙሉ ተስፋነን ማለት ነው። የገዳ ስርዓት ኦሮሞይ ዘርተውና ኮትኩቶ ያሳደጉት ረቂቅ ስርዓት ቢሆንም ፍሬው ግን ለአገርም የተረፈና የሚተርፍ ነው። ገዳ እንደ ታሪክ ብቻ ተነግሮ የሚያበቃ ሳይሆን አሁንም ሕያው ሆኖ ያለና የዓለም ቅርስ ሆኖ አብቦ ሊቀጥል አቅም ያለው ተቋም ነው። ገዳ በሰላም ፍልስፍና ላይ የቆመ፣ በብልጽግና እምነት ላይ የተተከለ፣ የሰለጠነ ያስተዳደር ዘይቤ ያለው ከዓለም የዘመናዊ አስተዳደር ስርዓት ቀድሞ ተጀምሮ ባለፉት ስርዓቶችና በተለያዩ ምክንያቶች እየተደነቃቀፈም ቢሆን በየጊዜው እየዘመነ እዚህ የደረሰ በአብሮነት እሴት የዳበረ ለዘመናዊ ዲሞክራሲ አስተዋጽኦ ያበረከተና ብዙ ነገሮች ሊወሰዱበት የሚችል ለሰው ብቻ ሳይሆን ለተፈጥሮና ለፍጡራን ክብርን የሚለግስ ወደፊት ለመራመድ ጉልበት በሚሰጥ የፈካ ተስፋ የጎለበተ ስርዓት ነው። ገዳ ዲሞክራሲ ከዲሞክራሲም በላይ ዲሞክራሲ ነው የሚባለው የዌስቱን አጠቃላይ ዌስቱ ያለውን በሙሉ አማልቶ ከዛ በላይ ደግሞ የሚጨምራቸው ነገሮች አሉ። ዌስቱ ራሱ አሁን ምራቡ ዓለም ከኛ የሚማራቸው ከዚህ ከገዳ ሲስተም የሚማራቸው ብዙ ነገሮች አሉ። ስለዚህ ገዳ የኦሮሞዎች ብቻ ሳይሆን የኢትዮጵያ ብቻ ሳይሆን ዓለም አቀፍ ኢንስቲትዩሽን ነው። ዓለም ብዙ ልማርበት የሚችል ኢንስቲትዩሽን ነው።